በጣም ጤና ይስጥልኝ አድማጮቻችን ይህ የኤምኤስ ዜና አዲስ ነው የለተሰኘው መረጃዎችን ወደ እናንተ እናደርሳለን መጋቢት አራት ከፍተኛ የሳይበር ጥቃት በአፍሪካ ህብረት ሲስተም ላይ መሰንዘሩ ተሰማ የሳይበር ጥቃት አድራሾች የአፍሪካ ህብረት ላይ ባደረሱት ጥቃት ምክንያት የመስመር ሲስተሞቹ ላልተወሰነ ጊዜ መታገዳቸውን ሪፖርተር ጋዜጣ በእንግሊዘኛ ትሞ አስነብቧል በአፍሪካ ህብረት የመረጃ ማዕከል ላይ ጥቃት መሰንዘር የጀመረው ባለፈው ሳምንት ሲሆን ይህም አንዳንድ የህብረቱን አገልግሎቶችና አፕሊኬሽኖች እንዳይገኙ ስለመደረጉ የዜናው ምንጭ አገኘው ባለው መረጃ አመልክቷል ከ በላይ ጉዳት የደረሰባቸው መሳሪያዎች ተገኝተው ከአፍሪካ ህብረት ዋና መስሪያ ቤት ውጪ በሚገኝ ተቋም ውስጥ ጽራት የተደረገላቸው መሆኑን ምንጮች ገልጸዋል ያለው ጋዜጣው በክላውድ ላይ የተመሰረተው መረጃ ግን ደህንነቱ የተጠበቀ መሆኑን በመጠቆም ነገር ግን ሰራተኞች ሊከፍቱት አለመቻላቸውን ተገልጿል የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር የሆኑት ሞኒክ በጽሁፍ እንዳስቀመጡት ግዙፍ የሳይበር ጥቃት የተጀመረው የካቲት 24 ቀን 2015 ሲሆን ይህን ተከትሎም ድንገተኛ የሳይበር መዘጋት ተፈጥሯል ግዙፉ የሳይበር ጥቃት በመረጃ ማዕከላችን ውስጥ ያሉት በርካታ የአይቲ ንብረቶችን አጥፍቷል ይህም አገልግሎቶችና አፕሊኬሽኖች ተደራሽ እንዳይሆኑ አድርጓል ጥቃቱ በተጨማሪም በርካታ መጠቀሚያ መሳሪያዎችን ማለትም ላፕቶፕና ዲስክቶፖችን አበላሽቷል ሆኖም በጥሩ ሁኔታ ላይ ያሉ የመስመር ስርዓቶችና መሳሪያዎች ላይ የበለጠ ጉዳት እንዳይደርስ ለመከላከል አጠቃላይ የተቋሙ ኔትወርክ እንዲዘጋ አስገድዶቷል ሲል ነበባል የአፍሪካ ህብረት አስተዳደር ና ባለድርሻ አካላት አገልግሎቱን ወደ ነበረበት ለመመለስ ሲተባበሩ መቆየታቸው ተገልጿል ሆኖም የኢንፎርሜሽን ሲስተም አስተዳደር አንዳንድ አፕሊኬሽኖች አሁንም እየሰሩ መሆናቸውን ገልጸው የተቋሙ ሰራተኞች አሁንም እየሰሩ ካሉት ስርአቶች ጋር ለመገናኘት የሞባይል ሆትስፖታቸውን ወይም የኢንተርኔት ዶንግልን እንዲጠቀሙ ጠይቀዋል በርካታ የአፍሪካ ህብረት ሰራተኞች የስራ ኢሜይላቸውን ወይም ኢንተርኔት መጠቀም ካቆሙ አንድ ሳምንት እንዳለፋቸውም ዘገባው አክሏል ይህ በእንዲህ እንዳለ ክስተቱ የውጭ ጥቃት ወይም የውስጥ ብልሽት መዘዝ ነው በሚለው ላይ ማብራሪያ አልሰጡም አንዳንዶች የውጭ አካላትን ሲጠቁሙ ሌሎች ደግሞ በኢትዮጵያ የኢንተርኔት መዘጋት ውስጥ ለመግባት ሲሞክር ወደ አፍሪካ ህብረት ስርዓት ውስጥ የገባ ቫይረስ ሊሆን እንደሚችል ጠቁመዋል የአብን የማዕከላዊ ኮሚቴ የተለያዩ ውሳኔዎችን አሳለፈ የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ መጋቢት ሁለት ሁለት ሺ አስራ አምስት አመት ምረት በባህር ዳር ከተማ ባደረገው የአስቸኳይ ጊዜ ስብሰባ ከድርጅታዊ ሪፎርም ና የጠቅላላ ጉባኤ ዝግጅት ጋር የተያያዙ ውሳኔዎችን ማሳለፉን ትላንት ምሽት በወጣው መግለጫ አስታውቋል ፓርቲው በስብሰባው ፓርቲው በስብሰባው በቀዳሚ አጀንዳነት የፓርቲው ስራ አስፈጻሚ ኮሚቴ በመካከሉ በተፈጠሩ አለመግባባቶች ምክንያት የተከሰተውንና ተቋሙ የተጣለበትን ህዝባዊ ሀላፊነት በሙሉ አቅሙ እንዳይወጥ ያደረገውን ማነቆ በውይይት እልባት የሰጠበትን ብሎም የተፈጠረውን ችግር አባላትና ደጋፊዎቹን ይፋዊ ይቅር ተጠየቀበትን ሂደት ለድርጅቱ ቀጣይ ህልውና ካለው አዎንታዊ አስተዋጽኦ አኳያ ተወያይቶ እውቅና መስጠቱን ገልጿል በተጨማሪም ንቅናቄው ያልተጠናቀቁ የጉባኤ ዝግጅት ተግባራትን በመገምገም ድርጅቱ ታድሶና ተጠናክሮ ለመውጣት የሚያስችለውን ጉባኤ በአጭር ጊዜ በሚያደርግበት ሁኔታ ላይ በስፋት ተወያይቶ አራት ውሳኔዎችን አሳልፏል መካከል የድርጅቱ ጠቅላላ ጉባኤ ማከናወኛ ጊዜና ቦታን በተመለከተ አስቻይና ፈታኝ ሁኔታዎችን በመገምገም ጠቅላላ ጉባኤው ግንቦት አምስት እስከ ስድስት ሁለት ሺ አስራ አምስት አመት ምረት እንዲደረግ መወሰኑ የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ ነባሪያዊ ሁኔታዎችን በጥልቀት በመገምገም የድርጅቱን አቋም ለህዝባዊ ፋዊ መግለጫ እንዲያሳውቅ አቅጣጫ ማስቀመጡ ይገኙበታል በተጨማሪም ማዕከላዊ ኮሚቴው ቀደም ሲል በድርጅቱ ውስጥ ለታየው በሙሉ አቅም ያለመስራት ችግርና ተያያዥ ጉዳዮች ኃላፊነቱን በመውሰድ ለአባላቱና ደጋፊዎቹ እንዲሁም መፈታኝ ሁኔታ ውስጥ ይገኛል ላለው የአማራ ህዝብ ይፋዊ ይቅርታ ጠይቋል በኦሮሚያ አምስት ዞኖች ለአርሶ አደሮች የቀረቡ ኮምባይነሮች በጥራት አገልግሎት አይሰጡም ተባለ በኦሮሚያ ክልል አምስት ዞኖች ለሞዴል አርሶ አደሮች የቀረቡ ኮምባይነሮች አገልግሎት መስጠት ባለመቻላቸው ምክንያት ለችግር መጋለጣቸውን የአካባቢው አርሶ አደሮችን ጠቅሶ ሪፖርተር ጋዜጣ አስነብቧል በኦሮሚያ በሚገኙ አምስት አካባቢዎች ማለትም ከምዕራብ አርሲ ከአሰላ ዙሪያ ከባሌ ከምስራቅ ሸዋ ና ከሀረርጌ ዞሮች የተውጣጡ ሞዴል ተብሎ የተመረጡ አርሶ አደሮች እንድርሴ መቶ ሀያ የተሰኘ ኮምባይነር በግዢ መልክ ቢቀርብላቸውም በተደጋጋሚ ተመሳሳይ ብልሽት በማጋጠሙ አገልግሎት ሊሰጣቸው አልቻለም ተብሏል ሁለት አመት በፊት በዘመናዊ ኮምባይነር ግዢ እንዲፈጸምላቸው የተነገራቸው ሰባ ሰባት አርሶ አደሮች ቅድመ ክፍያ ሰላሳ በመቶ አንድ ነጥብ አራት ሚሊየን ብር እንዲከፍሉና ና ቀሪውን ሰባ በመቶ ሶስት ነጥብ ሶስት ሚሊየን ብር በባንክ ተሸፍኖ በአምስት አመት ስምንት ሚሊዮን ብር ወለድ ጨምሮ ክፍያው እንዲፈጽሙ ታስቦ መረከባቸውን አርሶ አደሮቹ ተናግረዋል በአጠቃላይ ለ ሰባት ኮምባይነሮች ግዢ ከ362 ሚሊዮን ብር በላይ ወጪ ተደርጓል የተባለ ሲሆን ከአምስቱ አካባቢዎች የተውጣጡ ሰባት አርሶ አደሮችም ኮምባይነሩን ተረክበው ወደ ስራ ቢገቡም ኮምባይነሮቹ ከ30 ደቂቃ በላይ አገልግሎት መስጠት ባለመቻላቸው በተደጋጋሚ ብልሽት እየገጠማቸው ለጥገና ጋራዥ እየገቡ ለተጨማሪ ወጪ መደረጋቸውን የዜናው ምንጭ አስነብቧል ለአርሶ አደሮቹ መጀመሪያ የተነገራቸው ኮምባይነሮቹ ጥራት ያላቸውና ዘመናዊ የአሜሪካ ኮምባይነሮች እንደሚቀርብላቸው ሲሆን ማሽኖቹ ግን በተመሳሳይ ችግር ተገቢውን አገልግሎት ሊሰጧቸው አልቻሉም ተብሏል ማሽኖቹ እህል ማጨድ እህል ማውቃት እህልን ከገለባ መለየት ና እህሉን ማጽዳት መሰረታዊ አገልግሎቶች የመስጠት ችግር እንዳለባቸው ተረጋግጧል ብሏል ዘገባው የባንክ ወለድን ጨምሮ በአምስት አመታት ስድስት ሚሊዮን ብር ክፍያ የሚጠበቅባቸው ባለንብረቶቹ ከሰባሰባት ኮምባይነሮች መካከል ሀያ ኮምባይነሮች በወቅቱ ክፍያ ባለመፈጸማቸው በባንክ መወረሳቸው ታውቋል ኮምባይነሮቹ ጥራት የሌላቸው በመሆናቸው ና አርሶ አደሮቹም ሰርቶ ከባንክ የተበደሩትን እዳ መክፈል ስላልቻሉ የክልሉ መንግስት ተተኪ ማሽኖችን አስመጥቶ እስከ ዳነጻ የሚሆኑበትን መፍትሄ ሊያበጅ እንደሚገባ አርሶ አደሮቹ ጠይቀዋል ይሁን እንጂ ችግሩ ከተከሰተበት ጊዜ አንስቶ መፍትሄ ለማግኘት ለክልሉ መንግስት በተደጋጋሚ በአካልና በጽሁፍ ለማቅረብ ቢቻልም ምንም አይነት ምላሽ አላገኝም ተብሏል ባልደራስ ፓርቲ ጠቅላላ ጉባኤ እንዳላደርግ በኦሮሚያ ፖሊስ ተከለከልኳለ ትላንት እሁድ መጋቢ 3 2015 ዓ ምት ባልደራስ ለሁለተኛ ዲሞክራሲ ፓርቲ ሊያካሄድ የነበረውን ጠቅላላ ጉባኤውን እንዳያደርግ መከልከሉን አስታወቀ ፓርቲው ጠቅላላ ጉባኤው ሊያካሄድ የነበረበት ጋምቤላ ሆቴል ስብሰባ እንዳያካሄድ የኦሮሚያ ፖሊስና ና የደህንነት ኃይሎች የሆቴሉን አስተዳደር እንዳስፈራሯቸው የፓርቲው አመራሮች ገልጸዋል የባልደራስ ፓርቲ ምክትል ፕሬዝዳንት የሆኑት አቶ አመሀዳኘው ና ሌሎች የፓርቲው ተወካዮች በርከት ያሉ ተሰብሳቢዎችን ከኋላቸው አድርገው በሆቴሉ በር ላይ ለሚዲያ አካላት በሰጡት መግለጫ ፓርቲው በጋምቤላ ሆቴል ጉባኤውን ለማድረግ ፈቃድ ማግኘቱን የተናገሩ ሲሆን ከምርጫ ቦርድ ከአዲስ አበባ ከተማ ጸጥታ ቢሮ ና ከሌሎች የሚመለከታቸው አካላት አስፈላጊውን የወረቀት ጉዳዮች ጨርሰው እንደነበር ገልጸዋል አቶ አመካክለውም ፓርቲው የፈቃድ ወረቀቱን ይዞ በሆቴሉ በመገኘት ክፍያ ለመፈጸም ሲሞክር የሆቴሉ ምክትል ስራ አስኪያጅ ከእናንተ በፊት ከእናንተ በፊት ከኦሮሚያ ፖሊስ መጥተው ስብሰባው እዚህ እንዳይካሄድ ብለው አስፈራርተውኛል የሚል ፍላሽ እንደሰጧቸው አስረድተዋል በአዲስ አበባ ራስ መኮንን ድልድይ አካባቢ በሚገኘው ካምቤላ ሆቴል የፓርቲው አመራሮችና አባላት ከሁለት ሰዓት ጀምሮ የተገኙ ሲሆን የፌዴራልና የአዲስ አበባ ፖሊሶች በተሽከርካሪዎች ላይ ሆነው በሆቴሉ መግቢያ አካባቢ ቆመው ሁኔታውን ሲከታተሉ ቆይቷል ባልደራስ ሊያካሄድ በነበረው ጠቅላላ ጉባኤ የፓርቲው አመራሮች ና የተለያዩ ውሳኔዎችን ለማሳለፍ አጀንዳዎችን ይዞ የነበረ ሲሆን በተለይም የቀድሞ የፓርቲው ፕሬዝዳንት አቶ እስክንድር ነጋ ራሳቸውን ከፓርቲው አውድ ማግለላቸውን ተከትሎ በምክትል ፕሬዚዳንት ሲመራ የቆየው ባልደራስ በጠቅላላ ጉባኤው አዲስ ፕሬዚዳንት ለመምረጥ እቅድ ይዞ ነበር ፓርቲው ብሔራዊ ምክር ቤት ኦዲትና ቁጥጥር ኮሚቴ እንዲሁም የዲሲፕሊን ኮሚቴ አባላት በዚሁ ጠቅላላ ጉባኤ ላይ ይመረጣሉ ተብሎ ተጠብቆ ነበር የፖለቲካ ፓርቲዎች ተወካዮች የሽግግር ፍትህ ፖሊሲ ውይይትን ተቃውሞ ስብሰባ ረግጠው ወጡ ቅዳሜ የተካሄደውንና የሽግግር ፍትህ ፖሊሲ አማራጮችን በተመለከተ የተሰናዳውን ውይይት ከታደሙ የፖለቲካ ፓርቲዎች ተወካዮች ውስጥ የተወሰኑት ስብሰባውን በተቃውሞ ረግጠው መውጣታቸውን ዘግቧል ተቃዋሚ የፖለቲካ ፓርቲዎቹ ስብሰባውን ተቃውሞ ለመውጣት ያስገደዳቸው ከሽግግር ፍትህ በፊት የሀገራዊ ምክክር ሊቀድምና ግጭቶች ሊቆሙ ይገባል በሚሉ ሁለት ሁለት ተቋሞችን በመያዛቸው መሆኑን ኢትዮጵያ ኢንሳይደር አስነብቧል የፖለቲካ ፓርቲዎቹ ለስብሰባ የጠራው የሽግግር ፍትህ ፖሊሲ ያዘጋጅ የባለሙያዎች ቡድን መሆኑን እና ይህ የባለሙያዎች ቡድን የውይይት መድረኩን ያዘጋጀው ለሽግግር ፍትህ ፖሊሲ ዝግጅት ግባቶችን ለማሰባሰብ መሆኑን ዘገባው አክሏል በኢንተር ሆቴል በተዘጋጀው በዚህ ውይይት ላይ የባለሙያዎች ቡድን አባላት የሽግግር ፍትህ ጽንሰ ሀሳብ እና ኢትዮጵያን ተሞክሮ በሚል ርዕስ የሽግግር ፍትህ ፖሊሲ ማዕቀፍ አማራጮች የሚል ሰነድ የሽግግር ፍትህን በተመለከተ ሙያዊ ማብራሪያ የሰጡ ሲሆን ከገለጻ በኋላ የመናገር እድል ያገኙ የፖለቲካ ፓርቲዎች ተወካዮች ጠንካራ ያሉ አስተያየቶችን ሰጥተዋል ተብሏል በፓርቲዎቹ ከተሰጡ አስተያየቶች መካከልም የሲዳማ ፌዴራሊስት ፓርቲ ሊቀመንበር አቶ ተሰማ ኤልያስ መጀመሪያ መቅደም ያለበት ብሔራዊ መግባባት እንደሆነ ና በሂደት ላይ ያለው ሀገራዊ ምክክር ከሽግግር ፍትህ ሊቀድም እንደማይገባ የተናገሩ ሲሆን ችግሮቻችን ፖለቲካ ወለድ ናቸው እንጂ ከፍትህ ጋር ብቻ የሚገናኙ አይደለም ስለዚህ የፖለቲካ ንግግሮች ሳይቀድሙ የፍትህ ጉዳይ መምጣቱ ችግር አይሆንም ወይ የሚል ጥያቄ ማቅረባቸውን ዘግቦ አክሏል የመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ ማሙሸት አማረን በበኩላቸው የሽግግር ፍትህ የምክክር ኮሚሽኑ አጀንዳ ነው የሚል አስተያየት የሰነዘሩ ሲሆን የሽግግር ፍትህ ከምክክር ኮሚሽኑ አንድ ዘርፍ ሆኖ መምጣት የሚገባው ነው ብቻውን ራሱን ችሎ ሊቆም አይችልም ሲሉ በአጽንኦት ተናግረዋል ተብሏል በስብሰባ የተሳተፉ ሌሎች የፖለቲካ ፓርቲ ተወካዮችም ተመሳሳይ አስተያየቶች መስጠታቸውንም በዘገባ ተካቷል ለአንድ ሰዓት ያህል በባለሙያዎች እና በፖለቲካ ፓርቲዎች ውይይት ከተደረገ በኋላ የተወሰኑ የፖለቲካ ፓርቲዎች ተወካዮች መድረኩን በተቃውሞ ረግጠው ወጥተዋል ስብሰባውን አቋርጠው ከወጡት መካከል የእናት ፓርቲ የመኢአት የአብን እና የአገው ብሔራዊ ሸንጎ ተወካዮች ይገኙበታል ተብሏል ኢዜማ በሰላማዊ መንገድ የሚታገሉ ፓርቲዎች ላይ የሚጣለውን ክልክላ ተቃወመ ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችን የመድብለ ፓርቲ ስርዓት መዳበር አስፈላጊ መሆኑን በጽኑ እንደሚያመን ገልጾ ፓርቲዎች የሀገሪቱን ህጎች አክብረው በሰላማዊ መንገድ እስከተንቀሳቀሱ ድረስ ማንም አካል በሀይል እንቅስቃሴያቸውን ሊያስቆም አይገባም አለ ከቅርብ ጊዜ ወዲህ እየተመለከት ነው እንዳለው የፖለቲካ ፓርቲዎች ጉባኤዎቻቸው እንዳያደርጉ እየተከለከሉ ይገኛሉ ያለው ኢዜማ ለአብነትም የአካቲት 26 2015 ዓ ም እናት ፓርቲ እንዲሁም መጋቢት 3 2015 ዓ.ም ተመራት የባልደራ ስላውነተኛ ዲሞክራሲ ፓርቲ ጉባኤ እንዳያደርጉ ክልከላ ተደርጎባቸዋል ብሏል ይህ ተግባር የመድብላ ፓርቲ ስርአት ይህ ስርዓት ተማምጣት የሚደረገውን ጥረት የሚያከሰም አይን ያወጣ ህገወጥ ተግባር በመሆኑ የመንግስት ድርጊት በእጽኑና ወግዛለን ሲል ተቃውሞውን ገልጿል ኢትዮጵያ ዜጎች ለማህበራዊ ፍትህ ዜማ በህዝብ ግንኙነቱ በኩል በወጣው መግለጫ ኢትዮጵያ ብሔራዊ ምርጫ ቦርድ መስል ድርጊቶችን ለመፍታት እያደረገ ያለውን ጥረት የምንረዳ ቢሆንም የችግሩን ልክ በሚመጥን መልኩ ኃላፊነቱን ሊወጣ ይገባል ብሏል በተጨማሪም በተለያየ ደረጃ የሚገኙ የመንግስት የጸጥታ ኃይሎች በህግ ከተሰጣቸው ስልጣን በመተላለፍ እንዲህ አይነት ህገወጥ ድርጊቶችን ባለመፈጸም ለዲሞክራሲያዊ ስርዓት መዳበር ገለልተኛ ተቋማቸውን እንዲያረጋግጡ ጥሪ እናቀርባለን ያሉ ኢዜማ እንዲህ አይነት ህገወጥነት ተግባር ሲፈጸም ምንም እንዳልተፈጠረ የምትመለከቱ የመንግስት አካላትና የህዝብ መገናኛ ብዙሀን በዝምታ የድርጊቱ ተባባሪ መሆናቸውን ልታውቁ ይገባል ሲል መግለጫውን ደምድሟል በአዲስ አበባ ሙሉ የደህንነት መጠበቂያ ያሟሉት ሆቴሎች አስራ ሁለት ብቻ ናቸው ተባለ የፌዴራል መንግስት መቀመጫ የአፍሪካ ህብረትና የሌሎች አህጉርና አለም አቀፍ ተቋማት የዲፕሎማሲ ማዕከል የሆነችው አዲስ አበባ ከያዘቻቸው 180 ባለኮከብ ሆቴሎች ውስጥ የደህንነት መጠበቂያ ያሟሉት 12 ብቻ ናቸው ሲል የአዲስ አበባ ከተማ የሳትና አደጋ ስራ አመራር ኮሚሽን አስታወቀ ኮሚሽኑ አዲስ የወጣውን የአደጋ ስጋት ደንብ 132 ህዝባር 2014 አስመልክቶ ለከፍተኛ ኢንዱስትሪ ባለሀብቶችና ተወካዮች ማብራሪያ በሰጠበት ወቅት በጥንቃቄ ጉለትና በቂ የደህንነት መጠበቂያ ቴክኖሎጂዎች ባለመሟላታቸው ከጊዜ ወደ ጊዜ በከተማው አደጋ መብዛቱ ተገልጿል ከሆቴሎች በተጨማሪ የደህንነት መጠበቂያ ችግር የሚታየው አምራች ኢንዱስትሪዎች ላይ ነው በአዲስ አበባ ከተማ ከሚገኙ ሰባት ከፍተኛ ፋብሪካዎች ውስጥ የደህንነት መጠበቂያ መስፈርት ያሟሉት አምስት ብቻ መሆናቸውን ይፋ ያደረገው ሪፖርት ኮሚሽኑ ለአንድ አመት በመሆኗን ያስጠናው ጥናት እንደተመለከተው በአለም አቀፍ የደህንነት ምዘና መስፈርት የአዲስ አበባ የደህንነት ክፍተት አስደንጋጭ ሲል ገልጾታል በከተማው ከሃያ እስከ አርባ ሺህ ነዋሪዎች ባለበት ርቀት ውስጥ አንድ አደጋ ለመቆጣጠር የሚያስችል ተቋም ያስፈልጋል ያሉት የኮሚሽኑ ኃላፊ አዲስ አበባ አሁን ባላት የቆዳ ስፋት አንጻር ሰላሳ ስድስት የእሳት አደጋ መቆጣጠሪያ ተቋም እንደሚያስፈልግ ነገር ግን አሁን ያላት ዘጠኝ ብቻ መሆናቸውን ለባል ሀገሩ ቴሌቪዥን ገልጿል አለም አቀፉ የአቶሚክ ሀይል ኤጀንሲ አመታዊ ጉባኤውን በአዲስ አበባ ማካሄድ ጀመረ አለም አቀፉ አቶ ሚካኤል ኤጀንሲ አመታዊ ኩባያውን ከመጋቢት አራት እስከ ስምንት ቀን 2015 ዓ ምት ድረስ በአዲስ አበባ የሚካሄድ ሲሆን ተቋሙ ለአፍሪካ ባል ሀገራት የሚያደርገውን ድጋፍ የሚገመግም ይሆናል ኤጀንሲው ለአፍሪካ ባል ሀገራት የሚያደርገውን ድጋፍና የቴክኒካዊ ትብብር አተገባበር ለመገምገምና አቅጣጫ ለማስቀመጥ ያለመ ጉባኤ በአመቱ ያደርጋል በጉባኤው የዓለም አቀፉ አቶ ሚካኤል ከፍተኛ አመራሮች የፊድሪ መንግስት ከፍተኛ የስራ ኃላፊዎችና ተመራማሪዎች እንዲሁም የአፍሪካ ሀገራት የዘርፉ ተመራማሪዎች እና ብሔራዊ የድጋፍ አስተባባሪዎች እንደተሳተፉ የኢኖቬሽን ና ቴክኖሎጂ ሚኒስተር በማህበራዊ መገናኛ ብዙሀን ገጹ ያጋረው መረጃ አመልክቷል ለበለጠ መረጃ ኤምስን ይወዳጁ